ከስተ ዲባትል ታቆታላችሁ አይደል? ባልና ሚስት ይፋቱ? እሱ የኤርትራ እና የኢትዮጵያ የሉዓላዊነት ጉዳይ የህግ ማዕቀፍ የተቃዋሚ ማዕቀፍ አልተበጀለትም። መለስ አላበጀለትም? የኢትዮጵያ እና የኤርትራ ጉዳይ ከመሆኑ ይልቅ የመለስ እና የኢሳያስ ጉዳይ ሆነ። የሁለት ሀገሮች ግንኙነት ተቋማዊ መሆን አለበት፣ ህጋዊ መሆን አለበት። ይኸው የሰው ልጅ በደስታ ጊዜ ለችግር ካልተዘጋጀ ችግርን መቅረፍ አይችልም። የጋራ ጆይንት ቪክተርስ ስለነበሩ ደርግ ላይ ነገ እንጣላለን ብለው ስላላሰቡ ግንኙነታቸውን ሀገራዊ ህጋዊ አላደረጉትም። የ1998ቱ ጦርነት የዚህ ውጤት ነው። ከዛ በኋላ የአልጀርስ ስምምነት ተደረገ፣ ወደ ስራ ግን አልተተገበረም። አሁንም ሁለቱ ሀገሮች ሁለት ሀገር አሉ። ምክንያቱም ያ ስምምነት ተተግብሮ የሁለቱ ሀገሮች የዲፕሎማሲያዊ እና የጎረቤት ሀገር ግንኙነት ህጋዊ ተቋማዊ አልሆነም። ለዚህ ደግሞ ህወሓት ተጠያቂ ነው። ቢኮዝ ዝም ብሎ ብቻ በመዝለል ታሪክን በመዝለል ብቻ ኃይለሥላሴ ተጠያቂ ነበረ፣ የኤርትራ ጉዳይ በሰላም ባለመፍታቱ። ደርግ በመባሳቱ ተጠያቂ ነው። ኢህአዴግ ህወሓት ተጠያቂ ነው። ለዚህ ችግር እንዲሁም ኤርትራን የሚገዛው መንግስትን ተጠያቂ ነው። ፋስት ፎርወርድ 2018 ላይ መጣን። 2018 ስንመጣ እድል ነበረው። የሁለቱ ሀገሮች ግጭት ፋይናሊ በሰላም እንዲፈታ በግንባር ቀደም ኢኒሼት ያደረግን እኛ ነን። ነገር ግን ወደ ሰላም ሲገባ የሁለትዮሽ የሰላም ጉዳይ ሳይሆን የአብይና የኢሳያስ ጉዳይ ያደረጉት። ይሄ የህወሓትን መገፋት የትግራይን መገፋት ስሜት ፈጠረ። ቅድም እንኳን ያልሽው ነገር አለ፣ ተጋብዘው ነው ያልሽው። ለምን ሌላ ሀገር አልጋበዝ ነው? ኢት ኢዝ ኢምፖርታንት። ንዴት እንዳላቃለሁ ሁሉ ነገር አውቀዋለሁ። እኔ ግን ስለ ትላንቱ ማሰብ አልፈልግም። ስለ ትላንት ስላለቀው ህዝብ እያዘንኩ ሌላ ቂም ማምጣት አልፈልግም። ወደፊት የበለጠ ፍጅት እንዳይመጣ በኢትዮጵያና በኤርትራ መካከል የሁለቱ ሀገሮች ግንኙነት ህጋዊ መሆን አለበት፣ ተቋማዊ መሆን አለበት፣ ከግለሰቦች የዘለለ መሆን አለበት፣ ከፓርቲ የዘለለ መሆን አለበት። ይሄ እስካልሆነ ድረስ የኤርትራና የኢትዮጵያ ጉዳይ ሰሚ ዶሜስቲክ ሰሚ ፎሪን ሆኖ ነው የሚቀጥለው። ይሄ ማንንም ለማስደሰት ለማስከፋት ብለው ሳይሆን ያሳስበኛል። ዩሲ የኤርትራ ነፃነት ትግል ሲደረግ እዛ መዓት ያለቀ ኦሮሞ ነው። ምንም እንኳን ጉዳዩ እዛ ነው፣ ባድመ ላይ ያለቅነው እኛ ነን። ስለዚህ ኢት አፌክትስ አስ ኤርትራን በመርገም ትግራይን በመርገም አብይን በመርገም ላስጨፍር እችላለሁ እንጂ ላስጨፍር እችላለሁ፣ መፍትሄ ግን ላመጣ አልችልም። መፍትሄው የሚመጣው ጉዳዩን ህጋዊ ማዕቀፍ በማስያዝ በመፍታት ብቻ ነው ብዬ ነው የማምነው።